the most best architectural work on the planet. ንጉስ ነኝ ብሎ አላባረራቸው መሬታቸውን አልቀማም ሲከፍላቸው ፈታዊ የሆነ ክፍያ ከፍሎ ድንጋዮች እንደ ህብስት ይፈተቱና እንደ ሰው ይገዙ እንደነበር ያመለክተናል። በዛ ዘመን ኢትዮጵያ ውስጥ ያልነበሩ መጻሕፍት ተተርጉመዋል። ያለምንም ግጭት ስልጣን በሰላማዊ መንገድ ይሽጋገርበት የነበረ ዘመን ነው። እንግዲህ ስናነብ እንግዲህ ታሪክ እንግዲህ ጅክ ደማቅ ወርቃማ ዘመናት የተጻፈበት ያክሱም ዘመነ መንግስት ተፈጸመ። በመተኩም የዛግዌ ስርወ መንግስት አገር የመምራት ስራውን ተረከበ። ናም ሌላ የከፍታ ዘመን ጠባ። እንግዲህ የዛግዌ ስርወ መንግስት የተመሰረተው በ920 ዓመተ ምህረት ነው። ከአክሱም ስርወ መንግስት በኋላ ከአጼ ድልናል የተቀበለው ንጉስ መራ ተክለ ሃይማኖት ይባላል። ንጉስ መራ ተክለ ሃይማኖት ከመጨረሻው ንጉስ ድልናድ ከአክሱም ንጉስ ድልናድ ልጅ መሰበወርቅን በማግባት ያው የላስታ ስርወ መንግስትን መሰረቱ ማለት ነው። አዲሱ የዛግዌ ስርወ መንግስት መቀመጫውን ደብረ ሩሃ አደረገ። በሩሃ ቤተ መንግስት አራቱ ቅዱሳን ነገስታት የሚባሉት ካህናት መሪዎቻችን ተከታተለው መንበረ ዙፋን ላይ በተቀመጡ ጊዜ ንግስናን ከክህነት በማጣመር አገርን የመምራት ጥበብን አሳዩ። አገር ከመምራቱ ባሻገርም ቅድስት ቤተ ክርስቲያንንም በክህነታቸው አገለገሉ። መጀመሪያ መራ ተክለ ሃይማኖት፣ ሁለተኛ ሜራሪ፣ ሶስተኛ ሃርቦይ፣ አራተኛ ግርማ ስዩም፣ አምስተኛ ዛን ስዩም፣ ስድስተኛ ጠጠውድም፣ እንዲሁም ደግሞ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ናኩቶላብ እንዲሁም ንጉስ ይትባረክ። እነዚህ 11 ነገስታት የዛጉዌ ነገስታት በመባል ይታወቃሉ። ከነዚህ ከ11 ነገስታት መካከል በተለይ አራቱ ቅዱሳን ነገስታት ነው የሚባሉት። መሪ ሆኖ ቅዱስ በአለም ላይ በጣም ከባድ ነው። መሪነት በራሱ በብዙ ፈተናዎች ውስጥ የሚያልፍ ነው። ቅዱስ ላሊበላ፣ ቅዱስ ይምርሃነ ክርስቶስ፣ ሃርቦይ፣ ናኩቶላብ ቅዱሳን መሪዎች ናቸው። ሌሎቹ ሰባቱ ደግሞ ከክህነት ውጪ ሌላውን ግን በክርስቲያናዊ ስነ ምግባር አገሪቱን የመሩ እንደነበሩ የታሪክ መዛግብት ያስረዳሉ። ክህነትን ከንግስና ጋር ለመጀመሪያ ጊዜ ከነዚህ ነገስታት መካከል ያበሰረው ቅዱስ ይምርሃነ ክርስቶስ ነው። ካህናቱ ነገስታት በቤተ መቅደስ አህዱ አብ ብለው በመቀደስ ንሴብሖ ብለው በማመስገን ብቻ አልተወሰኑም ነበር። ይልቁንም እግዚአብሔር አምላክ የሚመሰገንበትን በኪነ ህንጻ ጥበቡ ዓለም የተደመመበትን ቤተ መቅደስ እስከ ማነጽ የደረሰ ነበር። ይምርሃነ ክርስቶስ ከቅዱስ ላሊበላ ህንጻ ወይም ከተማ 42 ኪሎ ሜትር ይርቃል። ከላሊበላ አብያተ ክርስቲያናት 80 ዓመት ቀድሞ የተሰራ የዋሻ ውስጥ ቤተ ክርስቲያን ነው። ይህ ቤተ ክርስቲያን እንግዲህ እንደምናየው በተለይ በአርክቴክቸር ወይም የስነ ህንጻ አሰራሩ በአክሱም ዘመነ መንግስትና በላስታ ስርወ መንግስት መካከል ያለውን የስነ ህንጻ ውበት የሚያሳይ ነው። ከዚህ ወደ ውስጥ 38.75 ሜትር ርቀት አለው። ከዛ ወደዚህ ደግሞ 50 ሜትር ርቀት አለው። በመካከል በአማካይ የ7 ሜትር ከፍታ ነው የሚታየው። ቅዱስ ይምርሃነ ክርስቶስ የሰራባቸው የመስኮትና የበር እንጨቶች ከሊባኖስ የመጡ ናቸው። እዚህ እንደምናየው እንግዲህ የህንጻ አሰራሩ በትንንሽ ድንጋዮችና እንጨት አርዘ ሊባኖስ የተባለ እንጨት ነው። እጅግ ውድ የሆነ እንጨት እስከ በህንድ ውቅያኖስ ድረስ የሚገኝ እንዳውም ይህንን አርዘ ሊባኖስ የሚለውን የኪዳነ ወልድ ክፍሌ መዝገበ ቃላት እንጨቱ እጅግ ውድ የሆነ እንደ ማዕድን በኪሎ
ወይም በግራም እየተመዘነ የሚሸጥ እንጨት ይለዋል። እሳትን የመከላከል ቀላል ክብደት ያለው ብዙ ድሜ መኖር የሚችል እና ለስነ ህንጻ ተመርጦ የተሰራ እንጨት ነው። በትንንሽ ድንጋይ በጭቃና በእንጨት ከተሰሩ በኋላ ላይምስቶን በሚባል የድንጋይ አይነት ከውጭ ተለብጧል። በተለይ ውስጣዊ የቤተክርስቲያኑ ገጽታ በጣም ውብና እጅግ ያማረ ነው። ምክንያቱም ከአጠቃላይ ብዙ የተጌጡ ስዕሎች አሉት። የሚገርመው የሂሳብ ቀመሮች ጣራው ግርግዳው ያለበት ሬክታንግል አለ፣ ስኩዌር አለ፣ ትሪያንግል አለ፣ ብዙ የጂኦሜትሪ ጉዳዮች አሉት። እና ማቴማቲሻን ነበር እሱ። ሰባቱ ሰማያትን የሚወክሉ በጣራው ስር የተሰሩ የተዋቡ ጌጦች አሉ። እነዚህ እንግዲህ ኤረር፣ ራማ፣ ኢዮር፣ ሰማይ ውዱድ፣ ሰማያዊት ኢየሩሳሌምን፣ ጽርሃርያምን በማለት አጠቃላይ የሰባቱ ሰማያትን ምሳሌ የሆኑ ከውስጥ የተዋቡ አሉ። እንደዚሁም ደግሞ በእንቁ የተሰራ ነው። እስከ ዛሬ ድረስ የሚገርመኝ እሱ the most best architectural work on the planet ነው። እሱ ሚስትሪ ናቸው፣ ገና አልተጠናም። ዩኔስኮ እንኳን አልመዘገበውም ገና። ከስሩ ውሃ ነው ሃይድሮሎጂስቶች ማየት አለባቸው። ቤተ ክርስቲያኑ የተሰራው ውሃ ላይ ነው። ከውሃው ላይ የእንጨት ርብራብ ተደርጎ፣ ከእንጨት ርብራቡ ላይ ደግሞ የሸንበቆ ርብራብ፣ ከሸንበቆ ርብራቡ ላይ ጭቃ፣ ጭድ ወይም ጭማና አፈር ተደርጎ ተደልድሎ የተሰራ ነው። ስለዚህ በዛ መልኩ መሰራቱ ራሱ የተለየና ውብ ያደርገዋል። ብዙ የተወሰዱ እንትኖች ቢኖሩም በእንቁዎች በምናምን ያጌጠ ነው ጣራው። ጥንት ያበሩ እንደነበሩ ይነገራል። ቅዱስ ይምርሃነ ክርስቶስ ይህንን ቤተክርስቲያን መስራት ሲፈልግ በተዋቡ ወይም በከበሩ ድንጋዮችና በከበሩ ጌጣጌጦች ማስዋብ ይፈልግ ነበር። ግን ደግሞ እግዚአብሔር ተገልጾለት ለምልክት አስቀምጥ ባለው መሰረት የእንቁ ፍንጣቂ የሆኑ ተጠርበው የምናያቸው ላዩ ላይ አሉ። ይምርሃነ ክርስቶስ ቤተ መቅደስንና ቤተ መንግስትን ውሃ ላይ ካነጸ ከስምንት አስርት ዓመታት በኋላ ላሊበላ የረቀቀ የዓለት ላይ ሕንፃ ግንባታውን እውን ለማድረግ ተዘጋጀ። እናም የእግዚአብሔርን ቤተ መቅደስ የሚያነጽበትን ቦታ በገንዘቡ ገዛ። ቅዱስ ላሊበላም እነዚህን ቤተ መቅደሶች በሚያነጽበት ሰዓት እሱ እያነጸ እኔ አነጽኩ ብሎ ራሱን ከፍ ሳያደርግ እግዚአብሔር የገለጸለትን ጥበብን ይህን ስለገለጽክልኝ እያለ በማመስገን እንደ ሰዎች ጮማ ልቁረጥ፣ ጠጅ ልጠጣ፣ ቤት ይኑረኝ ሳይል እንደ አብርሃም በድንኳን እየኖረ የሰራበትን ቤተ መቅደስ ንጉሥ ነኝና ልቀማ ልንጠቅ ሳይል የትትና አባት ስለነበር ቀይት ከምትባል አባት ቦታውን ገዝቶ ይህን ሕንፃ ማነጹ ትትናውንና ሰውን መገፋት እንደሌለበት የሚያስተምር ድንቅ ጥበብ አሳይቶናል። ንጉሥ ነኝ ብሎ አላባረራቸውም፣ መሬታቸውን አልቀማም። ሲከፍላቸውም ፍትሐዊ የሆነ ክፍያ ከፍሎ ከዛም ደግሞ ፈቃደኛ የሆኑት በስነ ሕንፃው ግንባታ ውስጥ ተሳታፊ ሆነው እንዲሰሩ ክፍያው ላይ ለዞም እንደየቤተሰባቸው አንድ ቤተሰብ ላለውና ሁለት ቤተሰብ ላለው ሰው የሚከፈለው ክፍያ ራሱ እኩል አልነበረም። ሁለት ልጅ ላለው፣ ሶስት ልጅ ላለው አንድ አይነት ስራ እየሰሩ ክፍያው ግን ይለያይ ነበር። ያን ያህል ፍትሐዊ የሆነ ሰዎችን የሚጠቅም ነገስታቶችን ማፍራት የቻለ ስርዓት ነበረ። ይሄ በዓለም ዛሬ ባለ ነው አይደለም፣ ለስጋውያን መሪዎቹ፣ ለእኛ መንፈሳውያን መሪዎች መንፈሳዊ መሆን በአቃተን ዘመን ያን ዘመን ስናስታውሰው እጅግ በጣም ታላቅ ምርምር የሚያመራምር ወርቃማ ዘመን ነው። ቅዱስ ላሊበላ እነዚህን ቤተክርስቲያን ሲሰራ በሰማያዊት ኢየሩሳሌም በምድራዊት ኢየሩሳሌም እያለ ሲሰራ ሁሉን ነገር ያው በመንፈሳዊ አይን ያያቸውን ነገሮች ነው እንግዲህ ወደ ምድር አውርዶ የሰራው። ከኢትዮጵያ ለጸሎት ወደ ኢየሩሳሌም ብዙ ሕዝብ በየአመቱ ለገና እንደዚህ ይሄዳል። እዛ በግብፅ በረሃ ውስጥ የግብፅን በረሃ በሚያልፉበት ሰዓት 200-300 ሆነው ወጥተው ከሆነ በሽፍቶች የሚዘረፉት የሚገደሉት ሀብት ንብረታቸው የሚዘረፈው ማአት ነው። እዛ 300 ወጥተው 100 ላይ መለስ ይችላል ጸሎቱን አድርሶ ምን ብሎ። የመጀመሪያው ሰው አዳም የተፈጠረበት ዓለምን ለማዳን ክርስቶስ ሰው የሆነበት የተጠመቀበት የጾመበት ምስጢር የገለጸበት መከራ የተቀበለበት ሙቶ የተነሳበት ያረገበት
نزي مدر إسرائيل ما قومياتي هولم كريستيانوش في اللاغوتنا نا إثيوبيا ويان كردستان بهيتا ويانم إسرائيل لما هيد بجوز بسودان برها أقرار توسيهدو بركات توجو منقرلاي بس هاي هارور بنت آيكي آوري يتهمت تكوي كارونا برا إهنن شجر ياينا برا مرينو كردستاني برا بزالة دمو يروسالم وسبمونورو بزوي على ما تشين سويتش ترالك سويتشيماتو كنينة في فترة سلطانة وشين منوشين يعني من قسقاسة إدقات بل سكننا يأي سونو أزي عمرو صفا يعني سونو بات عمي صفانو هزبو ودى يروسالم يهيدا اندايا لكبت داقماويت يروسالم إثيوبيا وست يمي مسرت بروجكت أكايد أزي كأنج عالت وست أسرحان ديبالالو جن أسر ناتشو بتكبار أسر دنك إسهو ديج عمرو سكذاري بفنسوم لدر سباتشو يالتشالي يغنبا ميستراتشو فلفلوك عالت سارة يه كدوس يمرحان كريستوسن يه كدوس لاليبالان غرل سنانبو كمن فساو يو باشاگر يتنگرو تنمي تمي دنكناو يزان غزي اندزاري توريست ودزي عالمي متان تولو بما يتاسب بتيج اللما زمن انگري منم مايمن ترانسپورت والن برب غزي كعالم زوريا ودزي ودنان تمك عبري متان يساق دالو اجمن شايسات عالو تولو تصفان انگري غنا أمساس الرسامة تعلم والله توريستي توبيا توريزم من سنائيو إني إزاري عندشم أمت يتسعف برانا صوفال نا نبيات نبرو يا زمان نبرو بتاباتو جاچن فتخرت إنداي الزابا الجبون يميت أنككو منفساوي تسعقان يتملو نبوس لالي بلا أهنم ياغريتون يمتش الرشا سلطان الجالو بلو سايد تابي عالتون لما النز بترا مكون نوناس كامتو سلم السرانة الساعة اندي هادر قوب لو مازز سيچيل يكبر لبسو ناولوكو بمهندس النوم بقول باتسراون بمساتف يمجم مريع سراو يهونون بيتا ماريامن او نادرق مجم مريع بيتا ماريام ولتنيا بيتا مداني عالم سوستنيا بيتا قولوغوتا وين بيتا ميكايل አራተኛ ቤተ መስቀል አምስተኛ ቤተ ደናግል ሲባሉ እነዚህ ምድባን ይባላሉ የሚመሰሉትም በመድራዊት ኢየሩሳሌም ይመሰላሉ ወደ ምድብ ሁለት ስነድ ደግሞ ቤተ ገብርኤል ስድስተኛ ቤተ አባ ሊባኖስ ሰባተኛ ቤተ መርቆሬዎስ ስምንተኛ ቤተ አማኑኤል ዘጠነኛ ሲሆኑ እነዚህ ደግሞ በሰማያዊት ኢየሩሳሌም ሲመሰሉ የመጨረሻው ድንቅ ጥበብ በመስቀለኛ ቅርጽ የተቀረጸው ዓለም በድንቅነቱ የሚያቆብ ቤተ ጊዮርጊስ ደግሞ አስረኛ የመጨረሻ ስራው ነው እሱም በኖህ መርከብ ይመሰላል ዳሪበላ አርክቴክት ነው በኪነ ህንጻ ዲዛይነር ነው ኬት ነው ዲዛይኑ የት ነው የተደረገው አንዳንድ ሰዎች ዲዛይኑን በያው በብራና ላይ በመናመን ላይ አድርገው ይሆናል ብለው ያስባሉ አንዳንድ ደግሞ ሳጥኖች አሉ ቅዱስ ዳሊበላ ሳጥኖች የሚባሉ በያቢያተ ክርስቲያናት ውስጥ አሉና እዛ ዳሊበላ ውስጥ ዲዛይኖቻቸው ይታያል በተፈቅፍቆ እንጨቱ ላይ አንዳንዶቹ ላይ ግን እኔ በቁ ሰው ጋር የነገሩኝ በቅዱስ ዳሊበላ ቤተ ክርስቲያናት ውስጥ ያሉት የታቦት መንበሮች ታቦቶቹ የሚቀመጡባቸው ላይ የየቤተ ክርስቲያን ዲዛይን ዛሬ ያለው የየቤተ ክርስቲያን እዚህ ሌላ ሚስትሪ ነው ቅዱስ ዳሊበላ የእግዚአብሔርን ቤተ መቅደስ ያነጽ ለራሱ የሚሆን ማረፊያ እንኳን አልሰራም ነበር ይልቁንም በድንኳን ይኖር ነበር እንጂ 80 አለኝ ወይ ከገ እግዚአብሔርን ፈጽም ያለው ከባለቤቴ ጋር እዚህ ከተቀደሰና የቃል ኪዳን ቦታ መኖር አይገባኝም እኔ መኖር የሚገባኝ ከቤተክርስቲያኑ ራቅ ብዬ ነው በማለት በዛ ቦታ ድንኳን ሰርቶ ወይም ድንኳን ተክሎ በዛ ቦታ ተቀምጧል ስለዚህ ለቦታው ክብር ለመስጠት እንጂ ለሱ አንድ ድንኳን ተክሎ እዚህ አካይ ለመቀመጫ አጥቷል ነበር እስከዛሬ ድረስ ቤተ መንግስቱ የት እንደሆነ አይታወቅም
ላሊበላ ቤተ ክርስቲያን ቤተ ማርያም ቤተ ገብርኤል ቤተ ደናግል ቤተ አባ ሊባኖስ እንደዚህ ያለ ነው አስሩን ቤተ ክርስቲያን ቤተ ላሊበላ የለም እንደ ግብጽ ፒራሚድ እንደ ወይም እንደ ሌሎቹ ቤተ መንግስቶች አይነት ታላላቅ ቤተ መንግስት አልሰሩም መስራት ይችላል ነበር በዘመናቸው የምድሩ ነገር ያልፋል ብለው የሰማያዊ ቤታቸውን ነው የሰሩት እነዚህን ያነጻቸው በንግስና ዘመኑ ነው ግን ንጉስ ከመሆኑ በፊት ብዙ ወታዎችን ተዟዙሯል ለምሳሌ ግሸን ደብረ ከርቤ ከመቤታቸው ወይ ከእግዚአብሔር አስንወርድ የምናገኘው ዋሻ አለ አዳዲ ማርያም የተለያዩ አብያተ ክርስቲያናት ቅዱስ ላሊበላ አነጻል በዛን ሰዓት በሱ ንጉሰ ነገስት ዘመን ድንጋዮች እንደ ህብስት ይፈተቱና እንደ ሰው ይገዙ እንደነበር ያመላክተናል በድርሳኖቹ በገድላት ስናይ ፈጣሪ መላእክትን ያዘዘለት ከመላእክት ጋር ሆኖ ነው በ23 24 አመት ውስጥ እነዚህን ኪናንጻዎች የፈልፍሎ የጨረሰው ቀንሱ ይሰራል ማታ እነሱ የሰሩለት የሚል የሃይማኖት ሰዎች ገላቱ ይሄንን ይናገራሉ ነገስታቱ ያልተገረውን አለት ገርተው ያነጿቸው ቤተ መቅደሶች እዩኝ እዩኝ አይሉም እንዲያውም ልክ እንዳነጿቸው ነገስታት ትሁታን ናቸው ነገር ግን የወርቃማ ዘመን ወርቃማ ትርፋት ናቸውና አንገታቸውን በተፈለፈሉበት አለት ውስጥ ቀብረው ከሩቅ ይታያሉ አንድ ቦታ ሆነው ሁሉ ቦታ ያበራሉ ዴቪድ ራፍካይንድ የሚባል የዓለም የኪነ ህንፃ ታሪክን እየዞረ የሚሰራና ብዙ ጥናትና ምርምር መጻፍዎች የሚጽፍ ሰው ይሄ ፕሮፌሰር ላሊበላ ውስጥ መጥቶ ቤተ ጊዮርጊስን ቤተ ማርያምን እንደዚህ ካየ በኋላ ሚስትሪ ናቸው ይላል ሚስትራይ ናቸው ያሰራር እንትናቸው ይሄ ነው ብሎ ሊተነትን አለመቻሉን ጽፏል ተናግሯል የዓለምን ዕውቀት እንደገና የገለበጠ ቤት ሲሰራ ለልማዱ ከታች ወደ ላይ ነበረ እርሱ ግን ከጣራ ወደ መሰረት የሰራበት ስለሆነ በተለይ ይህን ስራ ያየ ያን ዘመን መንቀፍ አይችልም ማለት ነው የኪነ ህንፃ ባለሙያዎች ንጅ የነበርና የልኩት አንድ ጥያቄ እንዲመልሱልኝ የሰጠዋቸው የላሊበላ አብያተ ክርስቲያናት ውስጥ በኮንስትራክሽን ስራ ውስጥ ስተት የሆኑትን ስጡኝ አልኳቸው እዚህ ጋር ተሳስተዋል የሚለውን ባለሙያዎች አርክቴክቶቹ አብረውኝ ስለነበሩ ይህንን ሰጠዋቸው ሶስቱም መልሳቸው ስተት የለውም ለቅዱስ ላሊበላ ድንቅ ጥበብ አይደለም ለመስራት እንደዚህ ብሎ ተሰራ ተብሎ እንኳን ማንም መላምት የማይሰጠው ድንቅ ጥበብ አንጿል ይሄ ተአምር ነው ምክንያቱም አሁን በዘመናዊው ስራ እንኳን አንዲት ቤት የሆነች ነገር አፍርሰን እንደገና እየሰራን ነው ምንሰራው እንደገና ምንጨርሰው ይሄ አንደኛ ስተት አለ መኖሩ የሚያሳየው ስተት ከሰራ በአንድ እንትን ቦልቡረ ምናምን ስራ ከሆነ ስተት ከሰራ ጥለው ነው የምትሄደው ማረሚያ እድል የለም ለማረም ምክንያቱም አሸዋ ምናምን ገርፈ የምትሰራው ነገር የለም አንዴ ከሳት ተሳሳትክ ነው መተው ነው አንዱ ያለቀበት ምንም ነገር ስተት ስለሌለው 100% ስለዚህ የፈጣሪ የእጅ ስራ የመንፈሳዊ ዳሰሳ ያለው በጣም ወደ ስፒሪቹዋል ወደ መንፈስ ወደ ጌታ ወደ እግዚአብሔር የሚሄድ ትናለው ዩኒስኮ በአለም ለመጀመሪያ ጊዜ ድንቅ ብሎ ከጻፋቸው 8ቱ ድንቅ ውስጥ ነው ቅዱስ ላሊበላ የዛጉዌ ስሮ መንግስት ነገስታት አለቱን በማሰልጠን ብቻ የተወሰኑ አይደሉም ይልቁንም አለቱን የሚያሰለጥኑበት መሳር በክህነታቸውም ህዝበ ክርስቲያኑን የሚባርኩበትን መስቀል እጅግ በሚረቅ ዛሬም ድረስ ያሰራር ጥበባቸው በሚደንቅ ሁኔታ አዘጋጅተው እጹብ አሰኝተውናል በዛን ጊዜ ምን ያክል የእደ ጥበብ ስራ በጣም በከፍተኛ ደረጃ ደርሶ እንደነበረ የሚያመላክቱ ናቸው። ስለዚህ እነዚህ ነገሮች ደግሞ ሌላ ቦታ ዓለማየታችን በራሱ በራሳቸው በሙያተኞቹ ወይም በኢትዮጵያውያኖች እንደተሰሩ የሚያረጋግጥ ነው። አቋሚዎቹ አሉ፣ መስቀሎቹ ዛሬም ድረስ አሉና ከመስቀሎቹ ቅርጽ እዛን ጊዜ የትኛው ኢንዱስትሪ ውስጥ ነው የተሰራው? በጣም ሲቪላይዜሽኑ አንዱ
نزاني مسحصلو بتعامي ميقرم نافراي قبامي مسحصلو تنك ديزاينوش يتنبر اندستريو إثيوبيا من ياهل ندهدج يا سيال ينزي ديزاين زاريم سويال درس باتشو بأين أيتونكوا إندية تندي بلو تسرو لما سالي بيتماري أملاي ينازي ملكت يمي بال عند مسك الله بيفل تجن كرمو يمي جينيو بإمرهان كريستوس مسكوت النات على لين ينازي جرمن زي جوليا درجو يكدوس لاري ولا تلاي تيار أو عندنا سويتش مني لالو سلاي ساتنا يهندوتش نبرة the symbol of the sun ወይም የፀሐይ ምልክት የፀሐይ መውጫ ምልክት አርገው ጥንታውያን ህንዶች ይጠቀሙበት ነበር ብለው ጽፈዋልና እንግዲህ ከአክሱም በኋላ የመጣ ስለሆነ የዚህ የዛግዌ ስልጣኔ ወደ አክሱም ሄድ ነበርብኝ ወደ አክሱም ሲሄድ አባ ጴንጤሊዮን የሚባል ገዳም አለ ዳገቱ ነው ተዛ አባ ጴንጤሊዮን ገዳም ጋር ከመድረሳችን በፊት የነ አጼ ካሌብ የልጃቸው የገብረ መስቀልና የባለቤታቸው መቃብር ያለበት አንደርግራውንድ የኮንስትራክሽን ጥበቡ ያ የመቃብር ቦታ በ6 ሴንቸሪ 6ኛው መቶ ክፍለ ዘመን የተሰራ እነሱ አጽማቸው የነበረበት በርግጥ አጽማቸው የለም ሳጥኖቹ አሉ አንደኛው ሳጥን ተሰባብሯል የድንጋይ ሳጥን ሁለቱ አሉ እንግዲህ ለምን ተሰባበረ የሚል የኔ ጥያቄ ነበር ምናሉኝ እኛ ሰው አይ ድሮ ፈረንጆች ሊወስዱ ቆራርጠው ሊወስዱ ሲሉ የአካባቢው ህዝብ ጮሆ አስቀርቶ ነው ማለት ሊሆን ይችላል ምክንያቱም አቆራረጡ ዝም ብሎ የተቆረጠ አይደለም እንግዲህ እነ ኢኖሊትማን መጀመሪያ መተው ነበር 1906 እንደዚህ ምናልባት እነሱ ሊሆኑ ይችላሉ ፈረንጆች ምሏቸው ጀርመናውያን ናቸው በዛን ጊዜ ይመጡ ሊሆኑ ይችላል ከዛ እንዲሳየው እዛ ቦታ ላይ የመቃብር ድንጋይ ላይ ተቆረጠው ላይ የመስቀል ምልክት አለች ያቺ የመስቀል ምልክት ክሮዋ ፓቴ ይላታል እንትና ግራማንኮክ ምን ይላል ግራማንኮክ የቅዱስ ላሊበላን አብያተ ክርስቲያናት የሰሩት ቴምፕላርስ ናቸው በ10ኛው መቶ ክፍለ ዘመን የነበሩ በመስቀል ጦርነት ጊዜ ሲዋጉ የነበሩ እነሱ መጣው ነው የሰሩለት የነሱ አሰራር ነው ብሎ ምክንያቱም እቺ መስቀል ክሮዋ ፓቴ ቤተ ማርያም አርኩ ላይ መግቢያው ላይ የቤተ ማርያም ላይ ያቺ መስቀል አለች እሷ የነሱ መስቀል ናት የነሱ ምልክት ናት እና ቤተ ማርያም ላይ አለች አለ ብሎ ጽፏል ዘ ሳይን ኢን ዘ ሲል ላይ ይሄን መስቀል የታገኘሁት እኔ ያጼ ካሌብ የድንጋይ ሳጥን መቃብር ሳጥን ላይ ክሮዋ ፓቴ 6ኛው መቶ ክፍለ ዘመን ኢትዮጵያ ውስጥ ነበረች የ10ኛው መቶ ክፍለ ዘመን ሳይሆን የስድስተኛው መቶ ክፍለ ዘመን የኢትዮጵያ መስቀል ነው ከዛ በፊትም ሊኖር ይችላል የዛ ሲምቦል ኦፍ ዘ ሰን የተባለው ምልክት ደግሞ በአብርሃና አጽባ ዘመነ መንግስት በነበሩ አብያተ ክርስቲያናት ጣሪያው በሙሉ እሱ ነው አራተኛው መቶ ክፍለ ዘመን ስለዚህ እነዚህ ምልክቶች ላሊበላ የጥንታውያን የኢትዮጵያውያንን የአክሱም ዘመነ መንግስት ምልክቶችን ወደ ራሱ እንደገና ዘመናዊ አድርጎ ሰራቸው እንጂ ከውጪ ያመጣቸው እንዳልሆነ ይናገር አንዳንድ ጊዜ ይሄን በማየት የውጭ ሰዎች መጥተው ሰርተው ሊሆን አንተ ብለው ብዙ ጊዜ የሚያነጻጽሩት ቀድመው ግን የተሰራው ያን በማየት ደግሞ ያን ስራ ማየት ስለሚቻል ያነ ለየት ያደርጋል ለምሳሌ ቤተ ጊዮርጊስ አናቱ መስቀል ነው ምን ይላሉ የግሪክ መስቀል ነው ይላሉ ሰዎች ስለዚህ ግሪካውያን መጥተው አግዘውታል ማለት ነው ያለው በካሜራ ዙሚን አድርገን ስናየው በጣም የሚገርም ነገሮች አሉት ላሊበላ ቀደም ብሎ የሰራቸው አብያተ ክርስቲያናት አናታቸው ልሙጥ ነው ብዙ አልተጠበበባቸውም እነሱ ላይ አናታቸው ላይ እና ይሄ የመጨረሻው ስራ ስለሆነ እዛ ጋር ያያቸው ችግሮች እዚህ ጋር የመጨረሻው ስራው ላይ ማምጣት አልፈልገም
ስለዚህ ጥበብ መስራት አለበት ስካ የተፈለፈሉት ነገሮች ዝናብ ሲዘንብ ይዘው ይሉና በየጥጋቸው ቀዳዳ አላቸው ውሃ ማውረጃ አሽንት ስታየው ለክርስቲያን መስቀል ነው ግን ደግሞ ለላሊበላ ከመስቀልም አልፎ ሌላ ዱዋል ፐርፐዝ አለው ውሃ ማፍሰሻ ነው አናቱ ላይ ውሃ እንዳይኖር እንጂ የግሪክ መስቀል የምናብል አይደለም የዛጉዌ ነገስታት በቤተ መቅደሱ አገልግሎታቸው ብቻ ሳይሆን በቤተ መንግስቱ አስተዳደራቸው ውስጥ ዛሬም ድረስ የሚጠቀስላቸው አዳዲስ ነገር በማስተዋወቅ ረገድ ቀዳሚ ናቸው መነሻን ጣራ ላይ አድርጎ እንደ ዳቦ እየቆረሰና እየፈተተ 90 ዲግሪ የሚረው ማዕዘን ስራ ቅዱስ ላሊበላ በአንድ ጥበብ ብቻ ሰርቷል ባህር ላይ የሚሰሩን ቤቶች ቅዱስ ይምርሃነ ክርስቶስ ባህር ላይ እንጨት ረብርቦ ቤተክርስቲያንን ሰርቷል እና አጠቃላይ የዓለም ምንጭ የተባሉ ጥበባት እንደ ሰሎሞን የቅዱስ ላሊበላና የዛጉዌ ስርወ መንግስት ለዓለም አበርክተው ደዋል በዚያ ዘመን ከተሰሩት አንደኛው በዮዲት ጉዲት ለ40 ዘመን የኢትዮጵያ አብያተ ክርስቲያናት የደረሰባቸው ጉዳት እንባቸው የታበሰበት ነው የቤተ ክርስቲያን የላስታ ስርወ መንግስት ያን የመከራ ዘመን ለውጦ የቤተ ክርስቲያንን አመድ ትቢያ አራግፎ እጅግ ደማቅ የሆነ ታሪክ የተጻፈበት ዘመን ነው ክርስቲያናዊ ህይወት ጎልቶ የወጣበት የቤተ ክርስቲያን በመጀመሪያው በዘመነ ሰማዕታት በቆስጠንጢኖስ ዘመን አዋጅ በአዋጅ አብያተ ክርስቲያናት ይከፈቱ አብያተ ጣዖታት ይዘጉን ተብሎ እንደታወጀው አዋጅ ይሄን በተግባር የቤተ ክርስቲያን ልዕልና አብያተ ክርስቲያናት መታነጽ እንደውም የማይቃጠሉ ለአደጋ የማይጋለጡ የነ ቅዱስ ላሊበላ አብያተ ክርስቲያናት የተፈለፈሉት እንግዲህ ከዚያ ጊዜ በኋላ ነው ማለት ነው እንግዲህ ሁለተኛው ጎረቤት ሀገሮች ሁሉ ይገብሩላት እንደነበረ ሁሉ የሚያሳይ ነው ግብጽ አሁን ከኛ ጋር እንደዚህ አዲ አሜሪካ አዲ ምናምን ይያልን መከራችንን ምታሳየ ነው እሱ ሁሉ ጊዜ አባይን ልገድብ ነው የሚል አንድ አዋጅ ወይ ለያዋል ዛ በየአመቱ ግብጽ ለኢትዮጵያ በጀት ታፈስ ነበር በሱ ዘመነ መንግስት አባይ እንዳይገደብባት እዚ አባይ በሄድም ገንዘብ ለያወር ብዙ ሰዎች ከግብጽም ከምንም እየመጡ ኢትዮጵያ ከግብጽ ማግኔት የሚገባትን በመትልከው ውሃልክ ማግኔት የሚገባትን በቅዱስ ላሊበላ ዘመነ መንግስት ታገኝ ነበር እንደሚታወቀው ለ1600 ዘመን አገራችን ኢትዮጵያ ጳጳስ የምታመጣው ከእስክንድርያ ነው እንግዲህ ከ4ኛው መቶ ክፍለ ዘመን ጀምሮና ይህንን ሐሳብ አንስተው እነ ቅዱስ ገብረ ማርያም ሐርቤ ጳጳስ ለኢትዮጵያ ከራሳቸው ሊቃውንት መሾም አለባቸው የኢትዮጵያ ምእመናን በራሳቸው በሚያውቁት ቋንቋ መማር መባረክና መካን አለባቸው ብለው ጥያቄ ያነሱ ዛሬ ላለችው ቤተክርስቲያናችን ከአንድ ሺህ ዓመት በኋላ የተፈጸመው የዛን ጊዜ እነሱ ያስቀመጡት መሰረት እንደሆነ እናያለን እንግዲህ የላስታ ዘመን ወይም የላስታ ስርወ መንግስት የዛጉዌ ስርወ መንግስት ለኢትዮጵያ አበረከቱት ከመነነው ነገር እንዲህ አይነት መሰረት ጥሏል በዛ ዘመን ኢትዮጵያ ውስጥ ያልነበሩ መጻሕፍት ተተርጉመዋል የህግ መጻሕፍት የሃይማኖት መጻሕፍት የታሪክ መጻሕፍት ተተርጉመዋል በዛጉዌ ዘመነ መንግስት ኪዳነ ወልድ ክፍሌ በመዝገበ ቃላቸው ላይ እንዳሰፈሩት አማርኛ ፊደል ወይም አማርኛ ቋንቋ የሀገሪቱ ብሔራዊ ቋንቋ ሆኖ እንዲነገር የላስታ ስርወ መንግስት ነው ማለት ነው። ከዚያ በፊት ኢትዮጵያ ትልቁ ቋንቋ ግዕዝ ነው። አማርኛ እንዲጎልቶ የሚነገር ቋንቋ አልነበረም። አማርኛ በአለም እንዲታወቅ ያደረጉትም እነዚህ የዛጉዌ ስርወ መንግስት እንደነበሩ አሁንም ታሪክ ያወሳቸዋል። እና አንድ የልፍ ጥጉር ማለት የራሱ የሆነ ልጅ የሌለው ንብረት የሌለው ሁሉ ያገኘ የሚጦረው ማለት ነው። ሜዳ ላይ ተቀምጦ የሚለምን ሳይሆን በየቤቱ እየተንቀሳቀሰ ከቤተሰብ እንዳንዱ ሆኖ የሚረዳበት አዋጅ ነበር። ከሱ ቀጥሎ ደግሞ በዘመነ ቅዱስ ላሊበላ ደግሞ
ራሱን የቻለ ማይከል ተቋቁሞለት በቤተ መንግስቱ ዙሪያ ለምሳሌ ከዚህ ከቅዱስ ላሊበላ 78 ኪሎ ሜትር ወረድ ብላችሁ ያለው ሜዳ መዳጌ ይባላል። ያው የማድረጎ ቦታ ማለት ነው። እነዚህ ወላጆቻቸውን በሞት የተነጠቁ ህፃናት ባንድ ላይ ሆነው የሚያድጉበት እንዲሁም ቅድም እንዳልነው እንደዚህ አረጋውያን ጧሪ የሌላቸው አረጋውያን የልፍ ጥውር ሆነው በየቤቱ ከመዘዋወሩ ይልቅ ባንድ ማይከል ሆነው አው ተመሳሳይ አይነት ኑሮ እንዲኖሩ ምክንያቱም በየወሩ የሚንቀሳቀሱ ከሆነ የተለያየ እጅ ነው የሚገጥማቸውና መሰልቸትም ስለሚኖር ባንድ ማይከል እንዲጦሩ በቤተ መንግስቱ አጠገብ እንዲሁ ይሄ ማይከል የነበረበት ነው። እንግዲህ የሰብአዊነት እጅ ጎልቶ የታየበት ዘመን ነው። ከዚያ ላይ እንግዲህ ይሄ እንዲህ አይነቶቹ ነገሮች ናቸው እንግዲህ ያን ዘመን ወርቃማ ዘመን የሚያሰኙት። ሌላው ዲሞክራሲ አው የሆነ የስልጣን ሽግግር ነው እንግዲህ በዚያ በላስታ ዘመን መንግስት የምናየው አንዱ ነግሶ ለሚቀጥለው እኔ በቃኝ እናንተ ተቀመጡ ወንበር ላይ ብለው ስልጣንን ያክል ነገር እንደቀላሉ ያለ ምንም ተኩስ ያለ ምንም ግጭት ስልጣን በሰላማዊ መንገድ ይሽጋገርበት የነበረ ዘመን ነው። እንግዲህ ስናነብ እንግዲህ ታሪክ እንግዲህ በተለይ ዛግዌ ስሮ መንግስት ላይ ግራሃም ሃንኮክ ብዙ ስተቶች ፈጽመዋል መጻፉ ላይና ከፈጸመው አንዱ ስተት ይሄ ቅድስናቸውን ረስቷል። እነዚህ ንግስታት ቤተክርስቲያን ዝም ብላ ቅዱስ ልትላቸው አይችልም። ላሊበላ ብዙ ጦር ይዞ መጥቶ ተዋክቶ ሃርቤን ከስልጣኑ አሶርዶ የነገሰ አይነት አድርጎ አውርቷል። ነገር ግን የቤተክርስቲያን ታሪክ የሚነግረን ደግሞ ሌላ ነው። ላሊበላ ከስደቱ እንደተመለሰ ሃርቤ ነው ወንድምየው ማለት ነው ያባቱ ልጅ በህልሙ ያየው ነገር ለህዝቡ የኢትዮጵያን ህዝብ ሰብስቦ ፈጣሪ እግዚአብሔር በህልሜ ሲወቅሰኝ ነው ያጠራው ወቀሰኝ ወንድምህን አስቀይመዋል ላሊበላን ተቀይመዋል አስቀይመዋል አሰደደዋል በል ይህንን ቅያሜ አንሳ ባንተ ቦታ ላሊበላ ኢትዮጵያ እንዲመራ ብሎ ወቅሶኛል ብሎ ኢትዮጵያን ህዝብ ብሎ ሰብስቦ ከዛሬ ጀምሮ ንጉሳችሁ ላሊበላ ነው ብሎ ካለምንም መታኮስ ካለምንም መጋደል ካለምንም ደም መፋሰስ ስልጣን ከሃርቤ ወደ ቅዱስ ላሊበላ በመሄዱ ምክንያት አንዱ ቅድስና ስለተኮስ ስለገደል ካይሰጥም ቤተክርስቲያኒቱ ይሄ ታሪክ ስላለ ነው ቅዱስ ሃርቤ ያለችው ስልጣንን በሰላማዊ መንገድ አሸጋግሯል ላሊበላ። ፍጹም የሆነ ዲሞክራሲ አሁን ዛሬ እንደሚነገረው በቃል እንደሚነበነበው ሳይሆን በተግባር የሚታይበት ነው። አሁን ያን ማጥናት ነው አሁን ለዓለም የሚበጀው ለኢትዮጵያውያን አይደለም እኛ ኢትዮጵያውያን ከሌላ ከምንኮርጅ ይልቅን ከተለያየ ዓለም ስርዓተ መንግስትን ከመቅዳት የነበረውን ኢትዮጵያውያን አባቶቻችን ብንመረምረው እንደዚህ አይነት ነገር እናያለን። ከነሱ በፊትም የነ አብርሃና አጽሃ ዘመነ መንግስት ሁለት ወንድማማቾች ባንድ ወንበር የነበሩበትን ዘመንም እናስታውስበታለን። እግዚአብሔር አምላክ ባወቀ በተለያየ ዘመን የተነሱ ሊቃውንተ ቤተክርስቲያን በስራቸው ድልድይነት ዘመን ሳይገድባቸው ይገናኛሉ። ፍጹም በሚያመሳስላቸው መንፈሳዊ ጸጋ ወንጌልን በተግባር በሚቆጠር ህይወታቸው ኖረው ዘመን በሚሻገርም ስራቸው ላይ አትመውት እኛ ካለንበት ዘመን ደርሷል። ላብነት የቅዱስ ላሊበላን ስራና ህይወት ከቅዱስ ያሬድ ስራዎች ጋር አዛምዶ መመልከት በቂ ማሳያ ነው። ሁለቱም ቅዱሳን እጅጉን ተመሳሳይነት ያለውን ተግባር
በስራቸው ገልጠዋል። አጠቃላይ የቅዱስ ላሊበላ አብያተ ክርስቲያናት መነሻቸው መድረሻቸው አስተናነጻቸው በመንፈሳዊ በመለኮታዊ ስርዓታቸው የመጽሐፍ ቅዱስን ቃል በደንብ የሚያበስሩና የሚተረጉሙ ድንቅ ጥበባት ናቸው ማለት ነው። ቅዱስ ላሊበላ አብያተ ክርስቲያናት ሰባካያነ ወንጌል ናቸው። ቅዱስ ያሬድ ሰማያዊን ስርዓት በቀይና በጥቁር ብር አስቀመጠው። ሰማያዊን ስርዓት ማለት ነው። ስርዓተ ሰማይ ተሰራ በመድር ነው። የሰማይ ስርዓትን በመድር ተሰራ። ያንን የመላእክትን አገልግሎት ረቂቁን ዜማ በድጓ ላይ በጥቁርና በነጭ ቀለም አሰፈረው እና ጥም የሆነ ህይወት ሰጠው። ቅዱስ ላሊበላ ደግሞ ሰማያዊት ኢየሩሳሌምን አለት ላይ ቀረጻት። ሁለቱም ይመሳሰላሉ። ሰማያዊት ኢየሩሳሌም ነው ላሊበላ ብትሄድ እምታያቸው እነዚያ በሙሉ ያንዳንዱ ውስጥ ላይ ያሉት የኪነ ህንጻ ስዕሎች፣ ሐረጋት፣ የቤተክርስቲያኖቹ አንደኛው ካንደኛው ጋር አያያዛቸው አሰራሮች በሙሉ ሰማያዊት ኢየሩሳሌም የሚያመለክቱ ናቸው። እያንዳንዱ ምድረ እስራኤልን፣ ምድራዊት ኢየሩሳሌምን፣ ሰማያዊት ኢየሩሳሌምን ይሰብካሉ። መጽሐፍ ቅዱስን እያንዳንዱ በትርጉም በምሳሌ የሚያስተምሩ ናቸው። ስለዚህ ቅዱስ ያሬድና ቅዱስ ላሊበላ በዚህ አቋናቸው። ቅዱስ ላሊበላ አለት ላይ ነው ሰማያዊትን ኢየሩሳሌም ያስቀመጣት። ቅዱስ ያሬድ ደግሞ የመለ ስርዓተ ሰማያዊን ኢየሩሳሌምን ወይም ሰማያዊት ኢየሩሳሌምን ስርዓት በጥቁርና በነጭ በወረቀት ላይ በዜማ ምልክት ላይ አስቀምጦ ሁልጊዜም ቢሆን ሰማያዊት ኢየሩሳሌምን በአይነ ህሊናችን እንዲሰሩ አድርገው ሁለቱ በዚህ መሳሰላሉ። ከ300 ዓመታት በላይ የዘለቀው የዛጉዌ ስርወ መንግስት ፍጻሜው እየተቃረበ መጣ። የሮሃ ቤተ መንግስት ነገስታት አስተዳደር መንፈሳዊነት ያመዝንባቸው ስለነበር እንደራሴ በመላእክ ያስገብሯቸው የነበሩት ሱልጣኔቶች አገሪቱንም በትንንሽ የግዛቱ ሰን ሊካለሏት አኮበኮቡ። እንግዲህ የዛጉዌ ስርወ መንግስት በባህሪው በአብዛኛው መንፈሳዊ ነገሮች ላይ ያተኮረ ነው። ፖለቲካዊ ጉዳዮችን፣ ወታደራዊ ጉዳዮችን እንደው ሙሉ በሙሉ ባይባልም በአብዛኛው ትቶ ወደ መንፈሳዊነት ነው። ልክ ነው። መንፈሳዊነቱ ጎልቶ ይታያል። ምክንያቱም ሰው የሚባለው በመንፈሳዊነቱ ነው። በሀገር ውስጥም ሆነ በውጭ ከነበሩት የሙስሊም ኃይሎች ጋር ሰላማዊ ግንኙነት ነበራት። ሀገሪቱ በዚህ በኩል ግጭት አልነበረባትም። የሙስሊም ሱልጣኔቱ ሲስፋፉ የዛጉዌ ነገስታት መንፈሳዊነት ላይ ስላተኮሩ ብዙም ትኩረት አልሰጧቸውም ማለት ነው። በዘመኑ አባ ኢየሱስ ሞአ ተተኪ አገልጋዮችን ለማፍራት ወሎ በሚገኘው ገዳማቸው ሐይቅ እስጢፋኖስ ወንበር ተክለው ያስተምሩ ነበር። በአብነት ትምህርት ታሪክ ውስጥ ቀዳሚ ተጠቃሽ በሆነው ጉባኤያቸው ከሳቸው እግር ስር ተቀምጠው ዕውቀት ለመቅሰም ከተለያዩ የአገሪቱ ክፍል የመጡ በርካታ ደቀ መዛሙርትም ነበሯቸው። ወደ 800 የሚደርሱ አባ መነኮሳትን ያስተማሩት አቡነ ኢየሱስ ሞአ ናቸው። ኢትዮጵያን እንደገና የሰሯት ማለት በትምህርታቸው የሰሯት አቡነ ኢየሱስ ሞአ ናቸው። ኢየሱስ ሞአ የሚያስተምራቸው ስኮላርስ ደግሞ በጎንደር፣ በጎጃም፣ በወሎ፣ በሸዋ እየተስፋፋ መጣ። ከዚያ ከአቡነ ኢየሱስ የተማሩት አቡነ ተክለ ሃይማኖት እንደገና ኢትዮጵያን በአዲስ 12 ነዋሪያት ፈጠሩ። 12ቱ እንደገና 120ውን ፈጥረው ኢትዮጵያን በሙሉ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሰፉት ማለት ነው። ለቅድስት ቤተ ክርስቲያን አለኝታ የሆኑት አባ ኢየሱስ ሞአ አገር በተስፋፊዎች እየተወረረች ቤተ ክርስቲያንም በአህዛብ እየተከበበች መሆኗ እጅጉን የሚያሳስባቸው ሆኑ። ከዕለት ወደ ዕለት እያንዣበበ የመጣው አደጋ ከማሳሰብም አልፎ ያስጨንቃቸው ጀመር። እንግዲህ አባ ኢየሱስ ሞአ የሱልጣኖቶች መስፋፋት ያሳስባቸው አብያተ ክርስቲያን እየጠፉ ህዝበ ክርስቲያኑ በኃይልም በተለይ ተጽዕኖም ተገዶ እየሰለመ ቤተ ክርስቲያን ከፍተኛ ተጽዕኖ እየደረሰባት ሲሄድ ይህንን ተጽዕኖ ካላስቆሙት ጠቅላላ ኢትዮጵያ ሊያጠፋ ይችላል፣ ቤተ ክርስቲያን ትጠፋለች ብለው ከዚ አንጻር ነው እሳቸው የቤተ ክርስቲያን ተቆርቋሪ ከቤተ ክርስቲያን ተቆርቋሪ የተነሳ ነው ቤተ ክርስቲያን እንዳትጠፋ፣ ታሪክ እንዳይጠፋ፣ የኢትዮጵያ ህልውናም አደጋ ላይ እንዳይወድቅ ብለው ነው። አባ ኢየሱስ ሞአ ከተማሪዎቻቸው መካከል ምስጢር ሊያካፍሏቸው የሚገባቸው ሁለት ወሳኝ ሰዎች ይገኛሉ።
የቡልጋው አባ ተክለ ሃይማኖትና ከሰለሞናውያኑ ወገን የሆነው ልዑል ይኩኖ አምላክ እናም አንድ ራሳቸውን ጨምሮ ሶስት በመሆን የሁኔታውን አሳሳቢነት በጥልቀት ያዩበት ተመካከሩበት። በየስማና አቡነ ተክለ ሃይማኖት ሁኔታውን በሰላም ለማረጋጋት ተመካከሩ። ሁለቱም ከስልጣን ሙሉ በሙሉ ሳይወገዱ የኛው በሰለሞናዊ ንጉስ በወርቅ ዙፋን ላይ ሲቀመጥ የኛው በብር ዙፋን ላይ አጠገቡ ይቀመጣል። ክብሩ ብዙም ሳይጎድል አቻ የሆነ የወንድማማችነት ፍቅር እንዲኖር ይሄንን ሐሳብ አረቀቁ። ይዘው ወደ ነገስታቱ ቀረቡ። ተስፋ ኢየሱስ የነሱ ደቀ መዝሙር ስለነበረ ተማሪ ስለነበረ ያው የነገስታቱም ተወላጅ ስለነበረ እሱንም አሳመኑ። እነዛንም አሳመኑ። በጦርነት ከመሆን በሰላም ቢሆን እንደዚህ ቢሆን ይሻላል ብለው አሳመኑ። በአንድ ልብ መካሪዎቹ አባቶች መግባባት ላይ በመድረሳቸው አባ ተክለ ሃይማኖት ወደ ሩሃ ቤተ መንግስት ተላኩ። ለዛጉዌ ስርወ መንግስት ፈጻሚ ንጉስ በአገራችንና በቤተ ክርስቲያን እየመጣ ያለውን ፈተና አስረዱ። ንጉሱ ስልጣኑን ለይኩኖ አምላክ በሰላም እንዲያስረክብ አሳመኑ። የስልጣን ሽግግሩም ፍጹም ሰላማዊ በመሆን ለአብነት የሚጠቀስ ሆነ። እዚህ ላይ የሚታየው ምንድን ነው? የቤተ ክርስቲያን ከፍተኛ የሆነ አስተዋጽኦ ነው። ደም ሳይፋሰስ ከአንዱ ስሮ መንግስት ወደ ሌላ ስሮ መንግስት ስልጣን በሰላም የተሸጋገረበት ቢኖር በዓለም ታሪክ ይሄ ብቻ ነው።